Hello, ሰላም እንደምን አላችሁ? ደህና ናችሁ ወይ ወንድሞች እህቶች ወገኖች እንደምን አላችሁልኝ? እኔ እጅግ በጣም ሰላም ነኝ። ጌታ ኢየሱስ ክርስቶስ እጅግ በጣም የተመሰገነ ይሁን። በጣም ደህና ነኝ፣ በጣም ሰላም ነኝ። ትግሉ ቀጥሏል። ከምዕራባዊ ሁለት ወንድማማቾች ጋር የሚደረገው ትግል የእግዚአብሔርን ቃል በመግለጥ የእነሱን ሥራ ማፍረስ። እነርሱም ሁለቱም ወንድማማቾች አንደኛ የኢቲዝም ወኤቲዝም ወይንም የአሜሪካንና የምዕራባውያን መናፍቃዎች ማኅበር እኛ ከምንም ተወልደናል፣ ወደ ምንም አንሄድም፣ ከባዶነት ተወልደናል፣ ወደ ባዶነት እንሄዳለን ይላሉ። አንደኛው መመሪያቸው የኤቲስትስ ሜጋ ቸርች ወይም ደግሞ የመናፍቃን ታላላቅ ቤተ ክርስቲያናት ብለው የሰየሟቸው በአሜሪካና በምዕራቡ ዓለም በመስፋፋት ላይ የሚገኙት እኛ ከባዶነት ተፈጥረናል፣ ወደ ባዶነት እንጓዛለን ይላል ከመመሪያቸው አንዱ። እጅግ ብዙ መመሪያዎች አሉ፣ ወደፊት እናያቸዋለን። እንዲሁም ሁለተኛው ወይም ደግሞ ዋነኛው ደግሞ የእስልምና ሃይማኖት ነው። የእስልምና ሃይማኖት የት እንደቆመ፣ ምን እንደሚያምን፣ ምን እንደሚከተል በውል የማይታወቅ ሃይማኖት ነው። እስልምና ማለት በአጭሩ ግራ መጋባት ማለት ነው። ወይም ደግሞ ባቢሎን እንደ ባቤል ባቤል ኮንፊውዥን፣ እግዚአብሔር ኮንፊውዝ አረጋቸው፣ ደባለቃቸው ቋንቋቸውን። አንዱ ምን እንደሚል ሌላው ምን እንደሚል አይሰሙም ነበር። እና ስለዚህ ዛሬ መልስ እስካሁን ድረስ እስከ ክፍል 11 ድረስ በአማርኛ ለምዕራባውያን እና ለሁለቱም ለእስልምናና ለምዕራባውያን መናፍቃዎች መልስ ስሰጥ ቆይቻለሁ። አሁን ደግሞ ወደ እስልምና ዞር በማለት በእስልምና ላይ ያለውን ቅዠት እንመለከታለን። የእስልምና ቅዠት የሚል አርዕስት ሰጥቼዋለሁ። ቅዠታቸው ምን እንደሆነ ካልሆነ ይቅርታ እንድታረጉልኝ ጠይቃለሁ። እንግዲህ በመጀመሪያ እንየው፣ ቅዠት ያልኩበትን ምክንያት እናያለን። እነርሱም ለኢየሱስ አምላክነት የሚሰጡ ውሃ የማይቋጥሩ ምክንያቶች የሚሉት በዚህ ዙሪያ እነሱ እስላሞች ያዘጋጁትን ዛሬ በዛ ዙሪያ ቆማለሁ ወይም ደግሞ በዛ ዙሪያ እንቆማለን እንመለከታለን። ከእስልምና ለክርስትናና ለኦሪንታሊዝም ወይም ለምዕራብ ለሩቅ ምስራቅ ለኦሪንታሊዝም የተሰጠ የማያዳግም ምላሽ ከእስልምና ለክርስትና የተሰጠ የማያዳግም ምላሽ አንድ ለኢየሱስ አምላክነት የሚሰጡ ውሃ የማይቋጥሩ ምክንያቶች። ለኢየሱስ አምላክነት ስለ ኢየሱስ አምላክነት የሚሰጡ ውሃ የማይቋጥሩ ምክንያቶች ይላል የእስልምና ቅዠት ሲጀምር። ቅዠቱን ዛሬ አንድ ባንድ እንመለከተዋለን። ለቅዠቱ ደግሞ መፍትሄ እንሰጣለን። ቅዠት መሆኑን አጋልጠን ውሸት መሆኑን ተናግረን መልስ እንሰጣለን። ወገኖች፣ እስላሞች ወገኖቼ፣ አንድ ነገር ልነግራችሁ እወዳለሁ። በጣም እጹብ ድንቅ የሆናችሁ እስላሞች ወንድሞችና እህቶች እንዳላችሁ አውቃለሁ። ይሄ ምንም የማይካድ ነው። ብዙ ወገኖቼ እንዳውም ጓደኞቼ እስላሞች ናቸው። ነገር ግን በሐሰት ስትታለሉ፣ በቅዠት ስትታለሉ ዝም ብዬ ማየት ስለማልችል ቅናት ግድ ስለሚለኝ የአስተማሪዎቻችሁን ቅዠቶች ዛሬ አዘጋጅቼ አቀርባለሁ። ብዙዎቻችሁ ከዚህ እንደምትማሩና እስልምናን ወደ ጥላችሁ ወደ ኢየሱስ ክርስቶስ እንደምትመጡ ትልቅ ተስፋ አለኝ። እግዚአብሔር የተመሰገነ ይሁን። ወደ ኢየሱስ ክርስቶስ እንደምትመጡ ኢየሱስን
يمادان هايل يمادام قلبت عندما تكأمسو يا يسوسن يا وست سلام يا لب سلام عندما تكافلو عندما تتاقنو يتلك تسفينو سلازي لازينو زم كمل بيه إنن لنزي كجت لميلواتشو نانتنن إني كجت لميلواتشو نانتن لما تالل إسلاموش وغنوشاش لما تالل يا إسلمنا أستماريوش يا إمنتاشون وشت كابا لما دربنا بوشت كابا سوش أيناشو كريستوسن اندايو لما رج يمي ساتوتن يتلايو مكنياتوش بزي تناتوست نمرمرالن نجري كزين كتلالن بمي كتلو دقمو سلسا كريستيانوش لما لسواتشو يمي تشالاتشو تياكيوش يمي لو دقمالو سلسا تياكيوش كريستيانوش كمتحف كدوس فتسمو لما لسوت يمي تشلوت سلسا تياكيوش نايوالن السي انديت اندوانا لمن لما ملس اندالت اشالة نايوالن ايو كاللبت عدنيا وطوالو كاللبت عدنيا يسلمن ناوچن وشت يمراباويانن وشت كاللبت عدنيا وطوالو كريستيانوش لملسوت يمي تشلوت يلم برغت የእግዚአብሔር ዕውቀት የከበረ ዕውቀት ምስጢራዊ የሆነ ሊኖር ይችላል ያ ማንም ሊመልሰው የማይችል አለ በመጽሐፍ ቅዱስ ስለኛ የተሰጡ ስለእምነት የተሰጡ ስለህይወት የተሰጡ ስለአኗኗር የተሰጡ ስለእምነት እድገት እና መለወጥ የተሰጡትን ግን እንመልሳለን በመጽሐፍ በታሪክ የተገለጹትን እንመልሳለን የታ በረዳይ መጠን የእግዚአብሔር ጉልበት በኔ በተገለጠበት መጠን መልስ እሰጣለሁ ወደ ኋላም አለልም ለዛም ደግሞ አልተኛም ስለዚህ እግዚአብሔር የተመሰገነ ይሁን አንድ ነገር ቀድም ያልኩት ልነግራችሁ ወዳለሁ እስልምና ማለት የት እንዳለ ምን እንደሚያምን ምን እንደሚከተል የማይታወቅ እምነት ነው በፍጹም ፍልስጤማዊ አሸባሪ የሐማስ መሪ ልጅ የነበረው የሆነው አሁን ከአሸባሪነት ወጥቶ በክርስቶስ ወደ እግዚአብሔር መንግስት መጥቶ ያገለገለ የሚገኘው ሙሳብ ሐሰን በቁርአን ውስጥ ለሁሉም መልሳለን ለጦርነት ከተባለ ጦርነት የሚለውን ጥቅስ ማንሳትና ወደ ጦርነት መሮጥ ነው ስለ ሰላም ከተባለ ደግሞ ሰላም የሚለውን ጥቅስ ማንሳት ነው መጽሐፍ ቅዱስ ጥሩ ነው ከተባለ ስለ መጽሐፍ ቅዱስ ጥሩ የሆኑትን የቁርአን ጥቅሶች ማንሳትና መደገፍ ነው ኢየሱስን እናምናለን ከተባለ ስለ ማርያም ሱራት አልሱራት ማርያም መርየም ሱራቱ መርየም በሱራቱ መርየም በማርያም ሱራት ላይ የተቀመጠውን አንድ መጽሐፍ አላት ለማርያም ተብሎ የተጻፈ በሁሉ አለው ዮአሻ ሱራ አለ የሰይጣን ሱራ አለ ዙራ አልጂኒ አጋንንቶች የሚከብሩበት አጋንንቶች የሚባረኩበት ማጋንንቶች እስላም የሚሆኑበት አንድ መጽሐፍ አለ አረ የለም እንዲያውም አስወግደውት እንጂ ብዙ ነበር ብዙ በቁርአን ውስጥ እጅግ ብዙ መጽሐፍቶች ነበሩ አሁን 114 ብቻ ቀርተዋል እንጃ ወደፊት የትኞቹን አውጥተው እንደሚጥሏቸው ባይታወቅም ብዙዎቹ አሉ አሁን አብዛኛዎቹ ተወግደዋል አብሮጌሽን የሚል እንትን አላቸው አላህ ተናገረው ብለውት ነበር አይ አሉ ወደ ኋላ አይ ሰይጣን ነው በመሐመድ አፍ ውስጥ መጥቶ ያስቀመጠበት እንጂ እሱ መሐመድ ይሄን ከገብርኤል ወይም ካላ የተቀበለው አይደለም ብለው ያወጡት ስራል ያወጧቸው አሉ ምክንያቱም አላህ መሐመድ የአረቢያን
የአረቢያ ምድርን ጣዖቶች አልኡዛ አላት አልማና እነዚህን አልማናት እነዚህን አምልኩ እነሱ ስግደት ይገባቸዋል ብሎ በቁርአን ላይ መሐመድ ተናገረ። በኋላ ኋላ ግን ኦ ይሄ ይሄማ ሰይጣን ነው ባፉ ያስቀመጠበት አሉ። ስለዚህ ገብርኤል በመሐመድ አፍ ላይ ምን እንደሚያስቀምጥ የመሐመዱ ገብርኤል ማለት ነው። ቅዱሱ ገብርኤል ሰላም ለኪ ሰላም ላንቺ ይሁን የሚለው ገብርኤል ሳይሆን የመሐመዱ ገብርኤል በመሐመድ ላይ የሚያስቀምጠው በአፉ ላይ ምን እንደሚያስቀምጥ አይታወቅም። ለምሳሌ በመጽሐፍ በአልቁርአን ላይ እንደተገለጸው አልቁርአን አልከሪም ይባላል። የከበረው ቁርአን ማለት ነው። አቤት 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 የከበረው ቁርአን። በከበረው ቁርአን ላይ እንደተቀመጠው ሰው ከሰባት ነገሮች ተሰርቷል። ከሰባት ነገሮች ሰው አላህ ሰውን የፈጠረው ከሰባት ነገሮች ነው። ሰባት ጊዜ በመጣ ቁጥር ወደ መሐመድ ሰባት ነገር ይዞለት ይመጣል። በመጀመሪያ ከአፈር ተሰራ፣ ከዛ ከወንድ ዘር ተፈጠረ፣ ከዛ ሌላ ሲመጣ ያን ረስቶ ገብርኤል ሌላ ይሰጠዋል፣ ያን ደግሞ ሲመጣ ይረሳናስ ይሰጠዋል። ሰባት ጊዜ በመጣበት ሁሉ ሰባት ጊዜ ግራ የተጋባው ገብርኤል ሰባት መልእክቶችን ሰጠው። ስለዚህ ቁርአን እንደዛ አይነት ነው። ምን እንደሚልም አይታወቅም። ባቢሎን ነው፣ ቅዠት ነው፣ የቅዠት መጽሐፍ ነው ወገኖቼ። ስለዚህ ልብ በሉ። ከዛ በመነሳት ዛሬ ከእስልምና ለክርስትናና ለክርስትና የሰጠው የማያዳግም ምላሽ ኦሪንታሊዝም እንተዋለሁ፣ እኔን አይመለከተኝም። ከእስልምና ለክርስትና የተሰጠ የማያዳግም ምላሽ አንዳንድ ስለ ኢየሱስ አምላክነት የሚሰጡ ውሃ የማይቋጥሩ ምክንያቶች። ስለዚህ ቀደም እንዳልኩት ቁርአን ኢየሱስን በጣም ታላቅ፣ በጣም ገናና፣ በጣም ልዩ ነው ይላል። በሌላ ቦታ ደግሞ ምንም አይረባም አልና ሐዋርያት ነበሩ አንጀልስ ምን ማለት ነው? ወንጌላቶች በአንጀል ታልተጠቀሰ። በእነዚህ በመጽሐፍ በወንጌላቶች ላይ የተጻፉት ሁሉ አሉ ብለው እንትን ይላሉ። ደግሞ አሁን አንዱ ቪዲዮ ባለፈው ተርጉሜ እንትን ያልኩትን ተመልከቱት። ጳውሎስ ነበር አልነበረም? ዮሐንስ ነበር አልነበረም? ነበሩ እነዚህ ሐዋርያት? የሉም አልነበሩም? ውሸት ነው ይላል። ለምን? ያንን እኮ ያን ይሄ እስላም ይሄ ሰውዬ ይሄ እስልምና አስተማሪ የሚቀባጥረው ዝም ብሎ አይምሰላችሁ፣ በሽተኛ ሆኖ አይደለም፣ በእነሱ ትምህርት ላይ የተቀመጠ ስለሆነ ነው። ኢየሱስ ጎበዝ ነው፣ ኢየሱስ ይመጣል፣ በመጨረሻ ጊዜ እንመጣለን። እዚሁ ላይ የማያይዘውን ስዕል ተመልከቱት። እስላሞች ዊ ላቭ ጂሰስ ኢየሱስን እንወደዋለን። እስላም የሆንክ ሁሉ ዩቲዩብ ፌስቡክ ላይ ራይት አድርግላል ላይክ ዊ ላቭ ጂሰስ ትወደዋለህ። አዎ ቃሉ እኮ እንዲላ እሱን አንቀበልም። ይሄ ኢየሱስ እንዲያውም ኢየሱስ አልተሰቀለም፣ ኢየሱስም አልነበረም፣ ኢየሱስም አንቀበለውም። በቁርአን ላይ ጥሩ አይደለም እሱ፣ አንቀበለውም። ኢየሱስ እኮ ጥሩ ነው እንደዚህ። አዎ ጥሩ ነው፣ የማርያም ልጅ ይመጣል፣ የማርያም ልጅ ለፍርድ ይመጣል። ሊፈርድብህ እንደሚመጣ ግን በዚህ የተጠቀሰውን ትቀበላል? አልቀበልም። እስልምና እንደዚህ ነው ወገኖች። ዋው! የእስልምና መሰረታዊ ቅዠቶች በሚለው የጀመርኩትን አርስ እዚህ ላይ እንቀጥላለን። በድንግል መወለድ በንጽጽር ሲታይ የሚያስደንቅ አይደለም።
كزي يبلت أباتاتشن نبي الله أدام أدام يا على أبات يا على النات بزي مسفرت أملاك بهون ما هون نبربت مالتنا عدل منا كدنقل ما ولد تامر عدل منا تامر عدل منا يسوس نو دنقل تسنس عليك واندل جم تولد عليك سمون ما مانويل تلو عليك ترقم أمك زيابير كنيا قارنو هم دنقنو بك زيابير زند عدل منا አይደለም በስልምና ደግሞ ምንድነው አይደለም አልቁርአን ላይ ደግሞ ምን ይላል በሚገረም ሁኔታ በሚያስደንቅ ሁኔታ ኢየሱስ ከድንግል ተወለደ ብሎ ያደንቃል በሌላ ቦታ ደግሞ ይሄ እንደሚለው ደግሞ አሁን ምንድነው ምንም አይደል አዳምም አዳም ተድንግል ነው እንዴ ተወለደው ተመልከቱ ግራም ያጋባቸውን ተመልከቱ ኢየሱስን አምጥቶ ከአዳም ጋር አድርጎ አዳምን እግዚአብሔር ያለናት ያለአባት ፈጥሮታል ኢየሱስ ደግሞ ከሴት ያለምንም ያለወንድ ተወለደ በቁርአን ምክንያቱም ይክዱታል ቢክዱትም ደግሞ ሱራቱ ማርያም ላይ ስላለ ያንን ደግሞ እንዴት ያደርጉት ስለዚህ ማጣጣል ነው በድንግልና መወለድ በንጽጽር ሲታይ የሚያስደንቅ አይደለም ከዚህ የበለጠ አባታችን ነብዩ ላህ አዳም ያለ አባት ያለ እናት በዚህ መስፈርት ተፈጥሯል ነው እንግዲህ በዚህ መስፈርት ቢኮን ነብይ አምላክ መሆን አልነበረበትም ወይ ምን አገናኘው አዳምና ያዳም ካፈር እግዚአብሔር መስራቱና እግዚአብሔር ስጋ ሆኖ ስጋ ለብሶ በሰው ማደሩ ምን አገናኘው ምን አገናኘው ይሄ ቅዠት ነው የእስልምና ትልቁ ቅዠት ነው ከድንግል መወለድ እጹም ነው ድንቅ ነው ተፈጥሮም አውቅም ምንም አይደለም ይሄ የዲያብሎስ ውሸት ነው ምንም አይደለም የዲያብሎስ ውሸት ነው በዓለም ላይ ድንግል ወንድ ሰው ወልዳ አታውቅም አታውቅም ከድንግል ማርያም በስተቀር ከኢየሱስ ክርስቶስ በስተቀር በድንግልና የተወለደ የለም የለም ብትፈልግ ቆፍር ብትፈልግ በሂራ ተራራ መሐመድ ሂዶ ላላ በሚጸልይበት በዛህድና ፈልግ የለም በድንግል መወለድ ደግሞ እጅግ በጣም በጣም ድንቅ ነው የድንቆች ሁሉ ራስ ነው ኖ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች አማኑኤል እግዚአብሔር ከኛ ጋር ይሄ ያንገሸግሸዋል እስላሙን ሁሉ እግዚአብሔር ከኛ ጋር ስለዚህ እስላም የፈለገውን ያምናል ያልፈለገውን ይተዋል የቆመበት የት እንደሆነ እንትን ማለታችሁ ኢየሱስን ደግፋችሁ ስትናገሩ አዎ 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 ይቆማል አይሳ እንደዚህ የተጻፈው አልቀበልም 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 ስለ ኢየሱስ ብዙ ነገር እኛ ከመናውቀው በላይ እነሱ ሊነግሩን ይሞክራሉ ኢየሱስ ተሰቅሎ እንደዚህ አዳነ አራራራ ሌላ ሰው ነው አምጥተ ያረጉ ሌላ ሰው ነው ኢየሱስ አይደለም እሱም አይሰቀልም እንዲያውም ሹልክ ብሎ ሄደ ሹልክ ብሎ ሲሄድ ሌላ ሰው አመጡና ሰቀሉ እሄ የውሸት ሁሉ ራስ ነው የውሸት ሁሉ ራስ ነው መጽሐፍ ቅዱስ በስልምና መጽሐፍ ኮራፕትድ የሆነ የተበላሸ የቆሸሸ መጽሐፍ ነው በአንድ ገጽታው በሌላው ገጽታው ደግሞ መጽሐፍ ቅዱስ የመጽሐፍ ሁሉ ራስ ነው እንዴ ስለዚህ እስልምናን አታውቁትም ይሄ ለምንድን ነው የሚያረጉት ማጥመጃ ነው I love Jesus. ኢየሱስን ወደዋለሁ። ሀቤት ሀቤት እዩ ተዛው ላይ አረግላችኋለሁ። የመጀመሪያው እሱ ነው እንትናቸው። ይሄ ማጭበርበሪያቸው ነው። ሰዎችን ክርስቲያኖችን ኢየሱስን ከወደዱ ብዙ ዝም ብሎ ተልካሻ ክርስቲያን አለ። መጽሐፍ ማያነብ ማይጸልይ ምንም ማይል እንደው ዝም ብሎ ሚል በተለይ
بكاثوليك بأورثوذكس ببروتستانت مولتون جبس قلب اي هون يا جبس قلب اي هون زين بلو بوف بوف ميت ده زينتون يات امدوتال اهير مندناچو نو ماتمجا منغداچو نو يا اسلمنا ماتمجا منغدو نو سلازي كدنجل مولد دنق نو دنق نو سلمنا هوي سما كدنجل مولد دنق نو يام باغزابير هايل هونوال انت لتاطاطلو انت لتاقواششو تچلاله اسو بفرد قن سيمتا واغاه انت اغنياله وشت وشت نو يه يا سماي سباري يميحل يا سلمنا وشت نو قجت نو كدنجل مولد من ما عدلم ما انه يتولدو ما انه يتولدو محمد نو كدنجل يتولدو باشي حقي حقي باشي حقي نو هنا يميلوت باشي حقي እንደዛ ይላሉ ኦኬ ሁለተኛ የሰራቸው ድንቅ ታምራት በራሳቸው ታምራት አምላክ አያደርጉትም ኢየሱስ አዎ ብዙ ድንቅና ታምራት አድርጓል እነዛ በራሳቸው አምላክ አያደርጉትም አዎ ኢየሱስ ታምራት በመስራቱ አይደለም አምላክ ይሆነው አምላክ ስለሆነ ነው ታምራትን የሰራ ታምራት በመስራቱ አምላክ የሚሆን የለም አምላክ በመሆኑ ግን ታምራትን ይሰራል ታምራት በመስራቱ አምላክ የሚሆን አይኖርም የለም አምላክ በመሆኑ ግን ታምራትን ይሰራል ይሄን አስተውል ሰላም ሆይ ይሄን አስተውል አንድ ለምን ይላል አንድ በሌሎች ተሰርተዋል እነርሱም አምላክ ስላልተባሉ ለምሳሌ የሞተን መቀስቀስ ኤልሳም ይሄንን አድርጓል እዩ መረጃቸው የት ነው መጽሐፍ ቅዱስ ነው መጽሐፍ ቅዱስ ነው መረጃቸው የራሳቸውን እምነት ለማጭበርበሪያ ሲጠቀሙ ሩጣው መጽሐፍ ቅዱስን ነው የሚያነቡ ለማጭበርበር ሰዎችን ወደ ወጥመድ ለማምጣት ለማጭበርበር ሲሉ ሩጣው የሚያነቡት የሚያነበንቡት መጽሐፍ ቅዱስን ነው አ ዲያብሎስስ ምን አረገ ከዚህ የተለየ ከጌታችን ከኢየሱስ ክርስቶስ ጋር በነበረበት ጊዜ እንዲህ ብሎ ተጽፏል መላእክቱን ምናምን ብላ ብላ በጂዛል ስለዚህ የእግዚአብሔር ልጅ ከሆነ ራስን ወርወር እንዲህ ብሎ ተጽፏል እንዲህ ብሎ ተጽፏል እንዲህ ብሎ ተጽፏል ሰይጣንም እኮ እንደዛ ነው እንዲህ ብሎ ተጽፏል እንዲህ ብሎ ተጽፏል ይጠቅሳል ሰይጣን ጠቃሽ ነው አያምንም እንጂ ለመጥቀስ አንደኛ ነው በጥቅስ የሚኖሩ አብዛኞቹ የህወታቸው እነተኛነት የሚያረጋግጥ አይመስለኝም የሚያጠራጥር እንጂ በጥቅስ የሚኖሩ ሰዎች ወደ ጥቅስ የሚሮጡ ሰዎች እውነተኝነታቸው በጣም በቀኝም በግራም አንድ ስፓኒሽ ተደስ የሚለኝ ቋንቋ የስፓኒሽ ቋንቋ ምንድነው ሲጀምር በመጀመሪያም በጥያቄ ምልክት ነው ሲያልቅም በጥያቄ ምልክት ነው በጥያቄ ምልክት ይጀምራል ጥያቄውን ለማጉላት ተመልከት ይህ ጥያቄ ነው ሲጀምር ሲያልቅ ደግሞ በጥያቄ በሁለት ጥያቄ ምልክቶች ነው ስፓኒሽ የሚጠይቀው የዚህ ቋንቋ ውበት ደስ የሚያሰኘው እንደዚህ ነው ሁለት ጥያቄዎች ጥያቄውን ያጎላዋል ሲጀምረው ራሱ ጥያቄ መሆኑን ታውቃል የብዙ ግን የማረኛም የእንግሊዘኛም የቤላውም ምንድነው ምጀምረው ዝም ብለ ተጀምረና ጥያቄ ምልክት ሲመጣ ነው ጥያቄ መሆኑን የምታውቀው እንደዛ ነው አንዳንድ ቋንቋዎች ውበት አላቸው ስለዚህ በሁለት ጥያቄ ምልክት አስገባዋለሁ በጥቅስ የሚኖሩትን ሰዎች እነተኛነት ሐሰተኞች ናቸው ሰይጣንም የጥቅስ ሰው ነው የጥቅስ አምላክ ነው ጥቅስን ይለቃቅማል ስለዚህ
ኤልሳም እሺ የሞተን መቀስቀስ ኤልሳም ይሄንን አድርጓል። ሃ ለእንደዚህ ነው የሚያጭበረብራችሁ እስላሞች፣ እንደዚህ ነው የሚያጭበረብራችሁ ሰዎች። አንድ ሰው ሲቀርቡ ሲቀብሩ አደጋ ጣዮች አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳንም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። መጽሐፈ ነገሥት 13:21 ኡ መጽሐፈ ነገሥት 13:21 ኤልሳም አስነስቷል። ኤልሳ አስነስቷል። የኤልሳ አጥንት አስነሳ ማለት ኤልሳ አስነሳ ማለት ነው ነው ወይ? የኤልሳ አጥንት ሰው የኤልሳን አጥንት ሂዶ ነካውና ተነሳ ይላል። እንግዲህ በእንትን እንኳን እንትን አላረጋገጥኩትም እንጂ ግን እንዲያ ከሆነ ይሄ አቤት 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 የሰማይ ስባሪም ያህል ውሸት እየነደደ አገር ያቃጠለ ያጠፋ ይገኛል። ወገኖች ወገኖች ልብ በሉ፣ ስልምና የውሸት አንደኛ መጽሐፈ ነገሥት ካልዕ 13:21 እያየነው ነው እንጂ እነሱን ምን እናምናቸዋለን? ምኑ ይታመናል? ምኑ ይታመናል? ቃል ሊቀይሩ ይችላሉ። እነሱ ቃል መቀየር እንትናቸው ነው። ቃል መቀየር ትልቁ ትልቁ ባህሪያቸው ነው። ቀየሬር ለወጥ ወጥ ነው የሚያረጉት። አላያችሁም እንደ እነዛ ተቃራኒ የሚሉት እንትን የሚሉት የሚያረጉት ቃል መቀየር ቀየር አርገው ጥቂት እንትን ይላሉ። ከይሁዳም ወደ መጣው ወደ እግዚአብሔር ሰው እግዚአብሔር ኦኬ መጽሐፈ ነገሥት ካልዕ አላያችሁትም ወይ? አላያችሁትም ወይ? በእነዚህ የምዕራባው እንትኖች ቃሏን ለወጥ ያረጉታል። እንግሊዘኛዋን ቃል ለወጥ ለወጥ ነው የሚያረጉት፣ ሌላ አይደለም። ሰዎችም አንድ ሰው ሲቀብሩ አደጋ ጣዮችን አዩ። ሬሳውንም በኤልሳ መቃብር ጣሉት። የኤልሳም አጥንት በነካ ጊዜ ሰውየው ድኖ በእግሩ ቆመ። ኦኬ የኤልሳን አጥንት በነካ ጊዜ አሁን እነሱ የሚሉት ኤልሳም ሰው አስነስቷል። የኤልሳ ነው እንዴ ሰው ያስነሳው? እንዴ ኤልሳ ሙቷል እኮ አጥንቱ ነው የሚለው አጥንቱ። ስለዚህ በዛ ሰው የሚሰራ የነበረው የኤልያስ ከኤልያስ የኤልያስ መንፈስ በመጨረሻው ዘመን ይመጣል የተባለው የኤልያስ መንፈስ እጥፍ ድርብ የሆነው እጥፍ የሆነው መንፈስ በኤልሳ ላይ የነበረው በአጥንቱ እንኳን ይሰራል። መጥምቁ ዮሐንስ በመጣ ጊዜ በኤልያስ መንፈስ ይመጣል የተባለው በኤልሳ ላይ እጥፍ ሆኖ ነው የነበረው። ያንን አንብበሃል? ያንን አንብበሃል? የሚያስነሳው የህይወት መንፈስ እንጂ የደረቀው አጥንት የኤልያስ የኤልሳ አጥንት አይደለም። አይደለም። ቅዠት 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 ወይ ስማ፣ የኤልያስ የኤልሳ አጥንት ሳይሆን የሰራዊት ጌታ የእግዚአብሔር መንፈስ ነው ህይወትን የሚሰጥ። ያም ደግሞ ወደፊት ጥናት እናረጋለን ለእናንተ። እግዚአብሔር አምላካችን ለምንድን ነው ኤልሳን በጠራው ጊዜ 12 ጥማዶችን አስተቶ ለምን አስተወው? ለምን ቀቀለው እንትኑን? ለምን እንትን አለው? ከዛስ ለምን እጥፍ ጠየቀው ከኤልያስ? ኤልያስን ከተመለሰ በኋላ ባህሩን በኤልያስ እንትን መተው ተከፈለ። የኤልያስ አምላክ የእስራኤል አምላክ ብሎ ጠራ ኤልሳ። ስለዚህ ይህ የእግዚአብሔር
መንፈስ የእግዚአብሔር ስራ እንጂ የኤልሳ ስራ አይደለም። ቅዠት ይሄ ነው። አንድ ሁለት በል ሁለት በል ሁለት በል። ስለዚህ ተአምራት መስራት አምላክ አያሰኝም። እውነት ነው ይሄ። አምላክ መሆን ግን ተአምራት ያሰራል። ኢየሱስ ያን ሁሉ ተአምራት የሰራው አምላክ ስለሆነ ነው። ከአምላክነቱ የወጣ ስራ ነው ያንን ያደረገው። መሐመድ የሰራው ስራ ምንድን ነው? አንድ ተአምራት አንድ ተአምር አንድ ሆው አይ ቲንክ የሰራው አለ። በአንድ ወቅት መሐመድ ምን አለ መሰላችሁ? ለቃቅሞ ሴቶች በዙ። ሴቶችን ማስተናገድ አልቻለም። ይቅርታ አርጉልኝ ብቻ ይቅርታ እንደምታረጉልኝ እንትንላለሁ። ሴቶችን ማስተናገድ አልቻለም። ስለዚህ ለገብርኤል ማማከር ነበረበት። እነዚህን ሴቶች ምንድን ነው አልቻልኩም አለው። ገብርኤል ምን አረገለት? መልስ አለ። ረጋ በላለሁ በገንቦ የተቀቀለ ስጋ ከሰማይ አወረደለት። በገንቦ የተቀቀለ አላህ የቀቀለው ስጋ አመጣለት። ያንን በላሁ አለ። ከዛ በኋላ ማንም ሴት አይችለኝም። አየየየ እዛ በኋላ ሴት አልቻለኝም አለ። አላህ የቀቀለውን ስጋ ይህ ታምራት ይህ ነው ታምራቱ? ታምራቱ ይሄ ነው ወይ? ወይስ ደግሞ ታምራት ሰርቷል። የ54 ዓመት ሽማግሌ እያለ የ9 ዓመት ሕፃን አግብቷል። አይሻን ባገባበት ጊዜ መሐመድ 54 ዓመቱ ነው። አይሻ ደግሞ 9 ዓመቷ ነው። ገና ሕፃን ድጋፍ ብቻዋን እንኳን መድማ ትችል። እሷን አግብቷል። እሷ ጋር ላይፍ እንጆ ያደርጓል። ያ ታምር ነው ታምር ነው። የ54 ዓመት ሰው የ9 ዓመት የልጅ ልጁ ምትሆነው አግብቷል። ይህ ታምር ነው። አረ ሌላ ታምር አለ መሐመድ የሰራው። አገሬ የአገሬ ዘይድ የመሐመድ ልጅ ነበር። አዶፕት ያረገው ልጁ ነበር። ምን አረገ መሐመድ? አንዴ ወደ ዘይድ ቤት እሱን ፈልጎ ሲሄድ ዘይነብ የመሐመድ የዘይድ ልጅ ዘይነብ ልብሷን ልትለብስ ስትል ሰውነቷ ግልጥ ልታወልቅስ ሰዓት ለብስ ደረሰባት እና እያት፣ ዋው ተምሪያለሽ፣ የልጅ ሚስት ተምሪያለሽ አላት። ከዛ በኋላ አይ ጥሩ ነበርሽ ግን አለ እና ጥሩ አይደለም አስተሳሰቤ፣ ይሄ ጥሩ አይደለም አለ። አረ ከፈለክ ምንም አደል አለችው። እሷ ደግሞ ምንም አደል፣ አንተ ነብይ ነህ፣ እኔን ከፈለክ ምንም አደል። አይ አይሆንም አለ። ወዲያውኑ ገብርኤል መጣና እንዴ እችን የመሰለች አረ ውሰዳት። በይ እንግዲህ ዘይድ ፍታት እኔ ልወስዳት ነው። ስለዚህ ዘይነብን መሐመድ ወሰደና ገባት። ከልጁ መንጥቆ ዘይነብን አገባት። ሚስት ሆነችው። አንዷ የመሐመድ ሚስት ዘይነብ ናት። የማን ሚስት ናት የነበረችው? የልጁ ሚስት። አረ ይህ ታምር ነው። የአገሬ ሰው ታምር ነው። ድንቅ ነው። ዋህ ይሄ ነው የፕሮፌቶች ወይም ደግሞ የነቢያት ሁሉ ቁንጮ ይባላል። የነቢያት ሁሉ ቁንጮ መሐመድ፣ የነቢያት ሁሉ ቁንጮ። ኦኬ ስለዚህ ምንም አይደለም። እሺ ሶስተኛ፣ በውሃ መራመድ ማንም ያውቀዋል። እነ ሙሴም ተራምደዋል። ዘጸአት
14 22 ተመልከት ኦኬ እንይላቸው ሲ ዘጻት 14 22 አቤት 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 ማንንም ያውቃል ማንንም ነው የሚባልኩ የኢየሱስን እንትን እኮ ለማጣጣል እኮ ነው ለማጣጣል በኋላይ ተራምዶ ባህሩን ጸጥ አርጎ ሲሄድ አል እንዴ ማንንም ያውቃል ፕፍ ኢየሱስ ነው forget it ኢየሱስ ነው አራባክሽ ዘጻት ማር እንትን ማየው እንትን ነው መጽሐፍ ቅዱስ 14 አይ ሰላም አይ ሰላም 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 አይ ሰላም የስልምና ቅጀቶች የስልምና ቅጀቶች ይቀጥላል የስልምና ቅጀቶች ሀቤት ዘጻት 14 22 እንመልከትላችሁ ኦሪት ዘጸአት እስራኤል ልጆችን በባህር መካከል በየብስ ገቡ ውሃውን በቀኛቸውና በግራቸው እንደ ግድግዳ ሆነላቸው አይ አየንላቸው በውሃ መራመድ ማንም ይችላል በውሃ መራመድ ማንም ይችላል እ የእስራኤል ልጆች ጥቅስ ነው እኮ የሚወስዱት ጥቅስ ሌላ በላይ ያለውን ማየት ክልክል ነው በስልምና ኖ እግዚአብሔር ከፈለው ውሃው ኖ አልከፈለው እ ተሻገሩ በኋላ ይሄዳሉ ተሻገሩ ስለዚህ ኢየሱስም ሄደ ምንድነው እሱ ማንንም ያደርጋል ማንንም ነው የሚያደርገው ሪሊ አረ የስልምና ቀጀት በውሃ መራመድ ማንንም ያውቀዋል ማንንም አረ ሄድና በጣና ላይ ተራመድ ባክ አገር ጉዲበል ሄድና በጣና ላይ ተራመድ አያያያያ በውሃ መራመድ ማንም ያውቀዋል የእስራኤል ልጆች በቀይ ባህር ላይ ተራመዱ እንዴ እግዚአብሔር እኮ ነው የከፈለው አረ ዝም በል እንዴ አረ እንደዛ አይደለም እግዚአብሔር አይከፍልም እኛ ምን ፈልገውን እናምናለን ማን ፈልገውን አንቀበል ስልምና እንደዛ ነው ምን ፈልገውን ጥቅስ እቀበለዋለሁ ማን ፈልገውን የመጽሐፍ ቅዱስ ጥቅስ አልቀበለውም ያ ኮራፕትድ የሆነ ነው ያ የተበላሸ ነው ያ መሰረት የለውም መጽሐፍ ቅዱስ መሰረት የለውም የተበላሸ ነው የተጣመመ ነው የተወላገደ ነው ሰዎች አይሁዶች ክርስቲያኖች ያበላሹት ነው ምንም ጥሩ መጽሐፍ ቅዱስ አይደለም ጥሩ መጽሐፍ አይደለም የኛው አልቁርአን አልከሪም ስነው ትልቁ ኢየሱስ በመጽሐፍ ቅዱስ ውስጥ ስለ መሐመድ የተናገረው ኢየሱስ መሐመድ በመጽሐፍ ቅዱስ ውስጥ ጥቅስ ለቀም እንደዚህ ካንዶ አስላም ጋር ስንነጋገር ቆየንና ምን አለችኝ መቼም ያው አንተ እንትን ብለሃል ነው ተነስተሃል ነው እኔ አልተነሳው በእውነቱ ከሆነ እኔ መልስ ነው እንጂ ምሰጠው በስልምና ላይ የምንነሳበት አቅምም የለኝም ጉልበትም የለኝም እኔ የለኝም ግን የጨለማውን ስራ አፈርሳለሁ የተጠራሁት ለዚህ ነው ወደዚህ ባይመጣ ኑሮ ይሄን መጥቼ ማነብበት ጊዜ አልነበረኝም የህይወትን ቃል ነው ማጠና የነበረው ግን እናንተን የተጣመመ ውሸት ለመናገር እና የማርያም ልጅ እኮ በመጨረሻ መጥቶ ዓለምን ከቆሻሻ ያጠራታል ይህን ታውቃለህ? አዎ ይመጣል እኮ አዎ ይመጣል ግን እነሆ በተሎ እመጣለሁ ለእያንዳንዱ እንደ ሥራው ከፍል ዘንድ እመጣለሁ ማያምኑና መተተኞች እንትኖች ይፈርድባቸዋል ይህን የፍርድ ቃል አይተ እሱን አትንገረኝ እሱን አትንገረኝ እኔ ምልህን ስማ እንጂ አንተ አትንገረኝ አለችና ያንተን እንትን ጊዜ የለሽም አ
متالقشبت دغمو لزال عالم ستالقش يعني غزي منو بنورين متيبت قني مات عون بتملش كن ترو نو يسوس جيتا نو ሳይጨልም ባቹ ወገኖቼ ሆይ ኑ በውሸት አትሽጡ ስልምና ውሸት ነው ውሸት ነው አይኑን ያወጣ ውሸት ነው ስለዚህ ዋ እስራኤላውያን ተሻገሩ እስራኤላውያን በራሳቸው ጉልበት ነው እንዴት የሙሴ በትር የእግዚአብሔር በትር ያ ሂድና ያደረግነውን ጥናት ተመልከተው ጥናቱን የእግዚአብሔር በትር የሚለውን መጽሐፍ ቅዱስ ጥራት ያዘጋጀሁት እንድናዩ እየው ማትወደው ምንጅ ምንም አረግልህ ግን የእግዚአብሔር ክንድ የእግዚአብሔር እጅ እንጂ የሙሴ እጅ አይደለም ይሄን የከፈለው ወይም ደግሞ እስራኤላውያን ስለፈለጉ አይደለም የተሻገሩ እግዚአብሔር ስለከፈለው የእስራኤል አምላክ የሰማይና የምድር ፈጣሪ እግዚአብሔር ስለከፈለው እንጂ ማንንም ስላወቀው አይደለም አንተ ህድና ቀይ ባህርን ተሻግረህ ዓለም ደግሞ ጉድ ይበላሁን ምትችል ከሆነ እንደ ፈርዖን ሰራዊት ዋጋህን ይሰጣል ኢየሱስ ጌታ ነው ኢየሱስ ጌታ ነው አጋንንት ማውጣት ማንንም ያወጣ ሶስተኛ አጋንንት ማውጣት ማንንም ያወጣል ማንንም ያወጣል ሪሊ ማንንም ኢየሱስ ያደረጋቸው ሥራዎች ማንንም ያረጋቸዋል ነው ሪሊ አጋንንት ማውጣት ማንንም ያወጣል በጥቅሉ ተአምር መስራት ያምላክ መገለጫ አይደለም ሐሳውያን እንኳን ይሰራሉና ሐሰተኞች ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ተላላቅ ምልክቶችንና ድንቅን ያደርጋሉ ማቴዎስ 24 24 አድነው እንጃ ምን እንደሚል ምንጃ እና ማቴዎስ 24 24 አያች ሰይጣን ጥቅስ ሰይጣንና ጥቅሶቹ ማንንም ያረጋዋል ማንንም አጋንንት ማውጣት መሐመድ ግን አልቻለ መሐመድ አልቻለ ወደ መሐመድ እንሂድ መሐመድስ ኤክስፒሪየንስ ዊዝ ስፒሪትስ መሐመድ ከመናፍስት ጋር የነበረው ልምምድ ኢላን when muhammad was a child he was nursed by a bedouin woman አረባዊ ወመን አሳደገችው ጻን በነበረበት ጊዜ ነው during that time በዛም ጊዜ ሁለት ሰዎች በሰዎች ተመስለው መጥተው የሰሩትን እናነባል two men in white raiment ነጭ ልብስ የለበሱ ሁለት ሰዎች መጡ ወደ መሐመድ okay እና ከዛ ምን እንዳረጉ ነው ምን ነው መጡና ምን አደረጉ? Okay, two men with white clothes came to me with golden basin full of snow. የወርቅ እቃ መያዣ እንትን እቃ የሆነ basin የሆነ ይዘው መጡ ይላል። መጡ የወርቅ ገበታ ወርቅ ገበታ ያው ማጃ ይዘው መጥተው ወደ መሐመድ መጡ እስነው ወይም ደግሞ በእስነው ተሞልቷል በበረዶ ተሞልቷል በበረዶ የተሞላ በእኛው ቋንቋ ማለት ነው they took me and split open my body መጡና ሰውነቴን ተርትረው ከፈቱት አለ መሐመድ ነው የሚለው ሰውነቴን ተርትረው ቀዶ ጥገና ቀዶ ጥገና አረጉልኝ እነዚህ ሁለቱ መንፈሶች ሁለቱ ነጭ ልብስ የለበሱ ሰዎች open then they took my heart and split it open ልቤን ወሰዱና እንግዲህ ያየዋል እሱ ለጥ ብሎ ነው ያለ የሚያረጉት ነው ያለ ተረተሩት ሰነጠቁት
ልቡን ወሰዱ ልቡን ደሞ ተረተሩት መሐመድ የተለማመደው ነው ምን ነው open took out from it a black cloth which they flung away ጥቁር እዛ ውስጥ የነበረው ቆሻሻ ጥቁር ነገር አወጡት ያ ኦፕሬሽን ነው ልቡን ተረተሩ እዛ ውስጥ የነበረውን ቆሻሻ ሁሉ ቆሻሻ ጥቁር ቆሻሻ የተጠራቀመውን አወጡት ኦኬ አወጡት Then they washed my heart and my body with the snow until they made it them pure. Libyan pure. Libyanim fitsum nitsuhus kihon dras at awut. At awagabu. Samwenawun altena garaminji. Besamwenaw. Yaggalabbetu. Ya Muhammad il libba at awut. የመሐመድ ልብ አጠቡት ሰንደ ወሽት ኦኬ ፒዩር ዚስ ኢቨንት ይህንን የተለማመደውን ልምምድ አረቦችን ወይም ደግሞ የመሐመድን እናት በጣም ረበሻት ይህን ሲነግራት በጣም ተረበሸች የመሐመድ እናት ይህን ሲነግራት በጣም ተረበሸች ዋው እንዲህ አለች ኦኬ አተረበሸች ዘ ስቶሪ ቶልድ ለመሐመድ የተናገረው ይህ ሁኔታ በገጽ 72 በአልኢሻቅ አልኢብን አልኢሻቅ በ72 ፔጅ ላይ የሚገኘው ይህ መሐመድን እሷን ረበሻት በጣም ተረበሸች his መሐመድስ ፍሬንድስ ፋዘር said to them የመሐመድ ጓደኞቹ አባት እንዲህ አለ I am afraid that this child has a stroke. ይህ child stroke ገጥሞታል. So take him back to his family before his results appear. ሳይከፋበት ሳይበሰበት ለእንትኑ ነው ለአሳዳጊዋ ነው. ለአሳዳጊዋ ለእናቱ ስጪው. ይሄ ልጅ በሽታ አለበት. ሳይወድቅና ችግር ሳይደርስበት ወደ እናቱ እንትን በይ. ብሎ የተከስተተበት ስላለ መልሽው ብሎ እንትናል ሺ መሐመድስ ማዘር አስክድ ሚ ዋት ሃፕንድ ኤንድ ጌቭ ሚ ኖ ፒስ አንቲል አይ ቶልድ ሄር በዚህም ሁኔታ ደግሞ ሲየተደጋገመ ሲነሳበት የመሐመድ እናት እንደዚሁ ምንድነው ልጅ የሆነው ምንድነው ብላ ጠየቀችኝ የሚደርስበትና የደረሰበትን ያለ እስክነግራት ድረስ ዝም አላለችም ነገርኳት ነው When she asked if I feared a demon had possessed him, I replied that I did. Na tayekachin aganent izwat nawoy izwat ndon dinget legenda ziwono yi hullu mekara midersibet aganent izwat nawoy blan natitu tayekach. Esun demo mitkebakebwa naniwa demo menalech awo aganent izotal alech. Okay. Note that Muhammad was okay. Na he ndezi no Muhammad. Aganent izot indeneber seitan yetechawotubet indeneber gorebetochu esun mitkebakebaw innatitu bedem biawqalu. Ba mezahaft ba al-Isha lay tegeltwal. Ba buzu botawash tegeltwal. የአጋንንት መናሪያ በመጨረሻ ሲሞት መሐመድ ሲሞት 3 አመት በአጋንንት እንደተያዘ ክራይስት መሐመድ ኤን አይሚል መሐመድ አልጋዚ በጻፈው መጽሐፍ ላይ በደንብ ገልጾታል እንዴት ሰይጣን ይዞ እንዳሰቃየው በመጨረሻ በአጋንንት ተይዞ እንደሞተ ሰይጣን መሐመድን የገደለው መጨረሻ መሐመድ ሰይጣን ነው ሰይጣን ነው የወሰደው በ63 አመቱ ሐዲት ኦፍ ቡካሪ አልቡካሪ 9111 ላይም እንደዚህ በደንብ መሐመድ የተጠራው መሐመድ በተጠራበት ጊዜ እኔ የሚያሰቃየኝ ሰይጣን ነው
ሰይጣን ነው እንደዚህ መከራም ያሳየኝ እያለ ለሐድጃ ለጓደኞቹ ለሰዎች ይነግር ነበር። እየመጣ ገብርኤል ደም ያስተፋው ሲሄድ ይህ ሰይጣን ነው ብሎ ይናገር እንደነበር መጽሐፍ ላይ ይሄው ሐዲት አልቡካሪ 9111 ላይ ተገልጿል። እንጅሉ አንጀል ሳይሆን መላእክት ሳይሆን ሰይጣን እንደሆነ መሐመድ አቦክሮ ደጋግሞ ለሰዎች እፈራለሁ እንቀጠቀጣለሁ ያለውን ያንን ተገልጿል። በጣም እግዚአብሔር ቢፈቅድ ወደፊት ሰፋር ገን እናያለን። ብዙ ቦታ ላይ አለ ሰይጣን በመሐመድ ላይ ነግሶ ነበር። ስለዚህ ነው እያንዳንዱ እስላም ሰይጣን አለው። ስለዚህ ሰይጣኑ እስላም እንድም አልጂኒ አለው። ጂኒ በእነሱ ቋንቋ ጂኒ አለው። ጂኒው ጥሩ እስላም እስኪሆን ድረስ ተገዙ፣ ለአላህ ተገዙ። ናላህ ስትገዙለት ጂኒዎች ሁሉ አብረዋችሁ አምላኪዎች ይሆናሉ። ስለዚህ የእስልምና ማህበር ማለት የአጋንንቶች ማህበር ማለት ነው። አጋንንቶች የሚነግሱበት የኢየሱስ ማህበር ማለት የመንፈስ ቅዱስ ሰዎች የሚኖሩበት አጋንንቶች ተጠርገው የሚወጡበት የሚባረሩበት ነው። ይሄ ነው ልዩነታችን። ልዩነታችን ከዚህ ይሄ እስከዚህ ድረስ ነው። አጋንንትን ታነግሳላችሁ፣ ኢየሱስን እናነግሳለን፣ መንፈስ ቅዱስን እናነግሳለን። የአጋንንት እስላም ማለት የአጋንንት ማደሪያ ማለት ነው። ክርስቲያን ማለት ደግሞ የመንፈስ ቅዱስ ማደሪያ ናችሁ። መንፈስ ማንም አይደላችሁ፣ የመንፈስ ቅዱስ ማደሪያ እንደሆነ መጽሐፍ ቅዱስ አቦክሮ ይናገራል። ልዩነቱ ይሄ ነው። አጋንንት የሰይጣን ማህበር ናቸው። ይህን ከፈለጋችሁ አልሱራ አልጅኒ የአጋንንት ሱራ ሂዱና አንብቡ። ያው ነው። ስለዚህ ተጠንቀቅ ሰው ሆይ፣ ወገኖቼ ሆይ፣ ይህ የእስልምና ውሸት ነው። ስለዚህ ወገኖቼ ሆይ ልብ በሉ። መድኃኒት ኢየሱስ ክርስቶስ ነው። ኢየሱስ ማርያም በሱራ ማርያም የተጠቀሰው እውነት በከፊል እውነት ነው፣ በከፊል ውሸት ነው። ምክንያቱም ሰይጣን በገነት የነበረው ዛፍ ጥሩና ምንድን ነው መጥፎ ነው፣ በክፉንና ደጉን የሚያሳውቀው ዛፍ። እስልምና እንደዛ ነው። ክፉንና ደጉ፣ ክፉንም በዛ በክፉ የተዋጠ ነው፣ ዋናውን ደጉ ግን ይሸፍናል። ስለዚህ ከእስልምና ውጡ፣ በኢየሱስ ክርስቶስ ወደ ዘላለም ሕይወት ኑ። ሊያድናችሁ የሚችል ሌላ ማንም የለም። አልመሲህ ነው። ኢየሱስ ክርስቶስ ነው። ኢየሱስ ጌታ ነው። በሌላ ፕሮግራም እስክንገናኝ ይህንን እንቀጥላለን። የቅዠተ እስላም የሚለውን ፕሮግራም ለዛሬው እዚህ ላይ ይበቃናል። በሌላ ፕሮግራም እስክንገናኝ የጌታ ኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችሁ ጋር ይሁን። ጌታ ከሁላችን ጋር ይሁን። ሰላም እላችኋለሁ።